يا دبر برهان كتما ينفستمنت مدارشا مهونو ان تكتلو يأسات النادنغتن يادغاو تشي لمكلا كلم ياسجلو سراو تشي يسرى مهونون يا كتما استدادر واغل قلو تتاري صفت بيت استاو قوال بكتما يمكن يون يكي راغل قلو تيتسالت ألا مادرق بجت بممد باسفل لاغيون الدسات مادرقون منو تتاري صفت بيت استاو قو إلي اسفتنا تجمار يلو يا دبر بران كتما استرادر ودر يجيو بوليتان كتما نتكادقش بوالا لكتما نواريوش مكربيا لباچونا قلقلوتوش لمستت تقواماتن بادس منگر يادر راجج سلمونوين نگرال كان ني تقوامات مكاكلم يا قلقلوتا قربو تصفت بيت تتكاشنوم يتصفت بيت والا في اوراري سارقام كاميكو غار بنبراتشو قويتان داس ردوتم يا قلقلوتا قربو تصفت بيتو باللو السنية سو خايل زرف بزو تاقباراتن ياكنا وننوم بمدابو كاميتا يكو كارباسد سارتن يا انتو مالتولن يالو አስራ ሰራተኛ ነው በእነዚህ ሰራተኞች አንዱ የምንሰራው ስራ የቄራ አገልግሎት ነው የምንሰራው ሁለተኛው ደግሞ የእሳትና ድንገተኛ አገልግሎት እሳትና ድንገተኛ አገልግሎት ውስጥ የባይተዋር ቀብር ወይም ቀባሪ ያላቸው የሌላቸውን ዜጎች የቀብር አገልግሎት የምንሰጥበት አንዱ ዘርፍ ነው በሶስተኛ ደረጃ የገበያ አገልግሎት እንሰጣለን በተጨማሪ የእሳትና ድንገተኛ አገልግሎት ላይ እነዚህን ከሰጠን በኋላ صفات بيتو كمي مراتشو زرفو تشاندو يكيرا قلقلو تتك أشنو بكتمو يالو كيرا لنواريو تشا قلقلو تكامستاتيلك ببكلت مكنيات يرورو منش هونو كويتوال أهول لاي باند ميليين برباجت بسات ترقولت لا قلقلو تزيججو هونوال هون شتا يلم كام بفيقن كفتن يوان شتا نبر ولتن يا تانكرو يمولا ودا معبرسبو فساش وطا نبر عونجن عندن يا تولو تولو يماسمت سرا سرتنال ሁለተኛ እንደምታውቁት የግቢውን ንጽህና የመጠበቅ ስራ ስለሰራን አሁን ባለው ሁኔታ ላይ አንደኛ የማሻሻል ስራ ሰርተናል ማለት ነው ካምፕ ብዙ የጎዳደሉ ነገሮች ነበሩ ወደ ውስጥ ስትገቡ ታውታላችሁ አንደኛ ወለሉ በጣም የተወረወረ ደም ተላየ ነገር የሚቋጥርና ግድግዳው በጣም የቆሸሸ እንደዚህ አይነት ነገር ችግሮች ነበሩበት ከዛም ባለፈ ወደ ውጪ የሚወጣው ሽታ ነበር ሱሱ ሁሉ አስቆመን አሁን ግቢው እንደምታውቁት ሙሉ በሙሉ አሁን የድሳስ ስራው አላለቀም ካሁን በፊት ከተማ አስተዳደሩ ምንም አይነት የሳትና ድንገተኛ አደጋ መከላከያ መሳሪያዎች አልነበሩ አሲሆን አሁን ላይ ተሽከርካሪዎችን ጨምሮ ሌሎች የመሰረተ ልማት ዝርጋታዎች እየተከናወኑ ናቸው በብርሽ ላይ የቆሙ መኪናዎች አስጠግነን ወደ ስራ አስገብተናል ማለት ነው አንዱን ይሄ አሁን እየመጣን ያለ ነው ከተማ አስተዳደሩ ያስተከለው የሳትና ድንገተኛ አደጋ የውሃ መግጃ ሃይድራንት ነው ማለት ነው 5000 ሊትር ሚዝ የሳት አደጋ መኪና አለን ያ መኪና ይዞ ነው ውሃ የሚቀመጠው መጀመሪያው ነው ቀጥታ ያንኛውን ለሳት አደጋ ከዋለ በኋላ ይመጣና እዚህ ጋር መኪናው ቆሞ ሁለቱ መክፈቻዎች ተከፍተውለት ቀጥታ ውሃ እንዲሞላ ይደረጋል ማለት ነው ይሄም ተያው ቀጥታ ከከፍተኛ ውሃ ነው የሚመጣው እነኚህ ተግባራት መሬት ላይ ያሉ ቢሆንም አገልግሎት አቅርቦት ጽፈት ቤቱ በሚፈልገው መንገድ አለመደራጀቱን አቶ አውራሪስ ተናግሯል ይህንን ግንዛቤ ውስጥ በማስገባትም መልከ ብዙ አገልግሎት የሚሰጠውን ተቋም ማጠናከር እንደሚገባም ጠቁመዋል በርካታ የሚጎሉ ነገሮች አሉ አንደኛው መንግስት ልዩ ትኩረት መስጠት አለበት አሁን ሰዓትን ብናነሳ የሚያጠፋው ንብረት እና የሆነ አደጋ ቢከሰት የሚወድመው ንብረትን ስታስበው በጣም ከባድ ነው ይሄን ደግሞ ሊከታተል የሚችለው መንግስት ነው ትልቅ ኃላፊነት መውሰድ ያለበትና መንግስት በተሻለ መጠን የማዋቅሮቹ እንዲሟሉ የማድረግ የማደራጀት ስራና አንዳንድ በትሬኒንግ የመደገፍ ስራ መስራት መቻል አለበት አሁን ቄራንም እንደው ቀድም እንደነገርኩ ለህብረተሰቡ ተደራሽ የምናደርግበት ነው መንግስት ካልሰራው እና ካልደገፈ ማንም ሊሰራው አይችልም ገበያም ብናይ ለህብረተሰቡ ትልቅ ስራ ሰርቪስ እየሰጠ ያለ ነው እና ይሄን ሁሉ በተሟላ ደረጃ መንግስት የበለጠ ትኩረት እንደልጅ ተቋማት ቢሰጠው በክርስትና እምነት ተከታዮች ዘንድ በቀጣይ ሳምንት የሚከበረውን የትንሳኤ በዓል መሰረት ባደረገ መልኩ በቄራ በገበያና በድንገተኛ አደጋ መከላከል ላይ ዝግጅት በመደረጉ የከተማ ኗሪዎች አገልግሎቱን እንዲጠቀሙ ጽህፈት ቤቱ ጥሪ አቅርቧል በባለፉት 8 ወራት